ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ እንደምን ሰነበታችሁ? ይህ ወቅታዊ ጉዳያችን ነው። ሰላምን ለእናት ሀገራችን ኢትዮጵያ እየተመኘን የተለያዩ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። እንዲደርሶት ገጻችንን ላይክና ሰብስክራይብ ያድርጉ። የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። ዘገባውን ደግሞ ማቀርብላችሁ እኔ ፋሲል ተፈሪ ነኝ። መከላከያ የማን ነው? ተመስገን ደሳለኝ። ወርሃ መጋቢት 2010 ዓመተ ምህረት ኢህአደግ በህዝባዊ ተቃውሞና በትውልድ ስንጥቃት ገደል ጫፍ የተገፈተረበት ቀውጢ ወቅት ነው። ነባሩ የያዘውን ላለመልቀቅ፣ አዲሱ ደግሞ ቦታውን ለመንጠቅ የገቡበት የሞት ሽረት ተጋድሎ ተካሯል። መተጋገሉ በእነሱ ቋንቋ የመበላላቱ ወሬ ከግንባሩ ጽፈት ቤት ካፈተለከ ቆይቷል። የባዴን ሊቀመንበር ከፍተኛ አመራሮቹ ከተገበሩት ህልዮት አፈንግጠው የድርጅቱን ሕገ ደንብ ጥሰው ከወዴድ መካከለኛ አመራር አባላት አቶ ለማ መገርሳና ዶክተር አብይ አህመድ ጋር በር ዘግተው ለማሴር ደፍረዋል። ኦርታያኑ የአብዮታዊ ዲሞክራሲ ቀሳውስት ከጀርባ እየተሸረበ ስለመሆኑ በሽርፍራፊ መረጃዎች ደርሰውበታል። በእርግጥ በ2008 ዓ ም በተካሄደው የኢህአዴግ የሥራ አስፈጻሚ ኮሚቴ ስብሰባ ላይ የደህንነቱ አለቃ ስለ ጉዳዩ ማብራሪያ ሰጥተው ነበር። የትምክትና ጠባብ ኃይሎች ከባሕርያቸው ውጭ ትቅብቅብ ፈጥረዋል። ምስጢራዊ የእዝ ጠገግ ዘርግተዋል። የጸጥታ መዋቅሩ ላይም ሰርገው ገብተዋል። በተለመደው መንገድ ለማስቆም አለመቻሉንም ዘግይተው ተረድተውታል። ማስፈራራቱንና ማኖ ማስነካቱም የነፈሰበት ስልት ሆኗል። በሰንበት ላይ ደብረ ዘይት እንድሉ የወልቃይት የማንነት አስመላሽ ኮሚቴ አባል ኮሎኔል ደመቀ ዘውዱን ከአማራ ክልል አፍኖ የመውሰድ ሙከራ የጓዳውን ልዩነት የሳሉን አደረገው። ይህን ተከትሎ የተጫረው የጎንደር አመፅም የጨዋታው የበላይነቱ ወዴት እያጋደለ እንደሆነ ጠቆመ። በሌላው ጫፍ ደግሞ የአባ ገዳ ልጆች ግርግሩን ተጠቅመው ታሪክ እየሰሩ ስለመሆኑ ያስተዋል አልነበረም። በአሽከርነት የፈረጀውን ሙክታር ከድርንና አስቴር ማሞን ነቅሎ አቶ ለማንና ዶክተር ወርቅነህ ገበየሁን ለመትከል አልተቸገሩም። ወደ መጋቢቱ ምርጫ እንመለስ። የኢህአዴግ ነባር አመራር አባላት ዶክተር አብይ 4 ኪሎን እንዳይረግጡ የመከላከያው ወረዳውን አጠናክሮ ዘግቷል። ሴራው የተበጀው በውሃት በኩል ለግንባሩ ሊቀመንበርነት ማንም እጩ ባለማድረግ ነው። ደመቀና አብይ እርስ በርስ ሲፎካከሩ ሽፈራው ሽጉጤ በቀላሉ ሾልኮ ይገባል። ይህንንና ያልተጠበቁት ዱብዳ ድንገት ተፈጠረ። ምርጫው ጥቂት ሲቀረው አቶ ደመቀ ራሳቸውን ከተፎካካሪነት አግልለው ሲያበቁ የአማራ ድምፅ ለኦሮሞ እንደሆነ አወጁ። ይህ እውነት አቶ ለማ ለብሔር ተጋሪያቸው ዶክተር አብይ ከለቀቁት ወንበርም በእጅጉ የተለየ ነው። ነገሩ ታሪክን ጉልበተኞች ጽፉታል ሆኖ ከድሉ በኋላ መስተጋደሉ ተደፍቀው በጀዋር መሐመድ ቀያሽነትና በቄሮ መሥዋዕትነት የተገኘ አድርጎ ሲሰበክ የተደነቃቀፈ የለም። በዶክተር አብይና አቶ ለማ መሃል የተፈጠረውን የቅርቡን ቅራኔና ልዩነትም ተለማምጠው የሸመገሉት ደመቀና ገዱ እንደሆነ ሰምቻለሁ። የኢህአደግ መሥራቾች አቶ ደመቀ ከፉክክሩ መውጣት ባልጠረጠሩት መንገድ መበለጣቸውን ሲያስረዳቸው በወቅቱ የመከላከያ ሚኒስትር ሲራጅ ፈጌሳ የሚመራ አንድ ቡድን ወደ ጀነራል ሳሞራ የኑስ በጥድፊያ ልከው ነበር። ጀነራሉ አገሪቱ ከባድ አደጋ ላይ መውደቋን ጠቅሰው ጊዜያዊ ወታደራዊ መንግሥት እንዲቋቋም በልመና ጭምር ተማጽነው ቀረበም። አንዳንዴም በዋልድባ ይዘፈናል እንዲሉ ዘመናቸው ሙሉ የአገሪቱን ሕግ ሲጥሱ በፓርቲ ተልእኮ ዜጎችን ሲያስጨፈጭፉ የነበሩት ጀነራል ሕገ መንግሥቱ ይህን እንዲያደርግ አይፈቅድልኝም፣ ሰራዊቱ በአንድ ድምፅ ልዩነት ቢሆን ካሸነፈው ጎን ይቆማል ሲሉ አቋማቸውን ግልጽ አደረጉ። ሁነቱም የታሰበውን አምክኖ አገር ጤና፣ ሕዝብም ሰላም እንዲሆን አስቻለም። ዛሬ መከላከያን ኦሮሙማ ለማድረግ ሲባትሉ የሚውሉ ወንድሞቻችን ከዋት ጀነራሎች ከተማሩት ዘረኝነትና ዘረፋ በዘለለ እንዲህ ዐይነቱን በጎ እርምጃ ባይዘነጉት መልካም ነው። ከዚህ በኋላ ጀነራል ሳሞራ ከአዲሱ ጠቅላይ ሚኒስትር ጋር በመነጋገርና በአንዳንድ ፍላጎታቸው ዙሪያ በመደራደር በክብር የሚሸኙበት በር ተበጅቷል። ምሽጉን አትንኩ፣ የሀገር መንግሥትና የሉዓላዊነት መተማመኛ ጦር ሠራዊት ነው ብሎ መጻፍ የጉዳዩ ሐሁ እንደሆነ ባይጠፋኝም ኢትዮጵያ ያለችበት ሁኔታ እንዲህ ዐይነቱን ኃላፊነት ደጋግሞ ማሰብ ግድ ወደሚልበት ጠርዝ ይገፋል። የተቋሙ ጥንካሬ አሊያም ድክመቱ የሕልውና ዕጣ ፈንታን መወሰኑ ደረቅ ሐቅ ነው።
መንግስት ሙቷል አገር ፍርሷል በሚል ድምዳሜ ያስከረ ምርመራ የሚጀምረው ከዚህ ጋር ተያይዞ ነው። የመሪ ህልፈትን ጨምሮ የትኛውንም አይነት ከባድ ችግር ቢፈጠር ሰራዊቱ በስራው ላይ እስካለ ድረስ ፍርሰት አሳሳቢ አጀንዳ አይሆንም። ታላቋ ሶማሊያ ለቆጡ ስትንጠራራ የብብቷን ጥላ ከሁለት አስርታት በላይ በፍርትራሽ ክምር ስር የሰነበተችበት ገፊ ምክንያት ጀነራል መኮንኖቿ በፖለቲካ ልዩነት መባደናቸው እንደነበር መዘንጋት የምንችልበት ርቀት በጊዜም በቦታም ላይ አይደለንም። ለጦሰኛዋ ደቡብ ሱዳን እንኳን ከአይን ምስክርነት ባለፈ የብድ ገላጋይ ገጸ ባህሪ ወክለን በመሳተፋችን ጉዳዩን ከሪክ ማቻር እኩል እናውቀዋለን። በአገር ፍርሰት የተበተኑ ሕዝቦችን በማስተናገድ ረገድም የመቶ ዓመታት ልምድ እንዳለን ከአርመንያ እስከ የመን የሚዘረዘሩ አገራት ይሄው ምስክሮቻችን ናቸው። በዚህ አውድ ከእንዲህ ዐይነቱ አስከፊና አንገት አስደፊ መከራ ምን ተማርን የሚለውን እያንሰላሰልን ለኢትዮጵያ መከላከያ ሠራዊት ወቅታዊ ቁመና እንናገራለን። የዝምታው እርዝመት የዶክተር አብይ አስተዳደር ቤተ መንግሥት ከተረከበ ከሀያ ወራት በላይም በማስቆጠሩ ከህወሓት መገፍተር ምን አተረፍን? እርሳቸውን ወደ ሥልጣን በመምጣታቸው ምን አገኘን? ትግረኛን በኦሮምኛ ከመተካት የተሻገረው ሕዝባዊ ዕድል የቱ ነው የሚሉትን ጥያቄዎች ለመመለስ የለውጡን የሂሳብ መዝገብ ኦዲት ማድረግ ግዴታ ነው። አዲሱ ጠቅላይ ሚኒስትር አራት ኪሎን መርገጣቸውን ተንተርሶ ገጸ ብዙ ተግዳሮቶች ተስተናግዷል። ክስተቶቹ ጋድ ካደረጉት እውነታዎች አንዱ ሰብአዊነት ነጥፎ ዘረኝነት ነግሶ ሞት ረክሶ ማየትን በአጭር ጊዜ መላመድ የሚችል ስነ ልቦና ስር መስደዱ ነው። ሌላው ጉዳይ የግጭቶቹ መነሾ እንደየአካባቢውና ማኅበረሰቡ ልማድ ቢለያይም ለመከላከል የሚያዳግት ውስብስብና ረቂቅ አለመሆኑ ነው። በአብዛኛው ችግሮችም ጀዋር መሐመድና ኦነግ ከዲዛይነሩ ህወሓት የማይተናነስ ሚና እንዳላቸው ማሳያዎቹ በርክተዋል። ምን ከማን በምን መንገድ ሲፈልጉ ግጭቶችን እንደሚቀሰቅሱ ጭምር ግላጭ ወጥቷል። ነገሩን አዘናብሎ ግራ ገብ ያደረገው ጥፋት ከመድረሱም ደግሞ ከመብሰሱ በፊት ለመከላከል አለመሞከሩ ነው ወይም አለመፈለጉ ነው። ሥርዓት አልበኞች ይፈነጩ ዘንድ ባልተጻፈ ሕግ መፈቀዱ በሁሉም ክልሎች ዘረኛ ብሔርተኞች እንዲፈለፈሉ ገፊ ምክንያት ሆኗል። ሃይማኖትን ተገን ያደረጉ አዋቂዎችም በስፋት ስለማቆጥቆጣቸው ምልክቶች ታይተዋል። ይሁንና ከማባበል ያለፈ ኃላፊነቱን የሚወጣ ተቋምም ሆነ ግለሰብ ጠብቷል። የአገሪቱ ጦር አዛዥ ጠቅላይ ሚኒስትር አብይም ችግሩን በዘላቂነት ለመፍታት ከሠራዊቱና ከደህንነቱ ኃላፊዎች ጋር ከመምከር በስሁት ፕሮፓጋንዳ የተነዳውን ሕዝብ በአዳራሽ ሰብስቦ መስበክ መርጠዋል። ሰላም ከማስከበር ጊዜ ማባከን የቀለላቸው መስሏል። የዚህ ዐይነቱ አካሄድ ከስሌት የሚሆን ከቸለልተኝነት ውሎ አድሮ ለማይታረም የታሪክ ስህተት ማጋለጡን ለመናገር ነቢይ መሆን አይጠይቅም። የሠራዊቱ ቁመና የመከላከያ ሠራዊት ከበዛ የደም ግብር በኋላም ቢሆን ሕዝብን ለመታደግ ያደረገው ጥረት በወታደሮ ላይ እምነት ለመጣል አበረታቷል። የሶማሌና ደቡብ እልቂት የተገታበት መንገድ አስረጭ ነው። ቀድሞውንም ችግሩ ትእዛዝ በመስጠትና ባለመስጠት መሃል የተደበቀ አጀንዳ እንጂ የአቅም መማነስ ወይም የወሮ በላው ማየል አለመሆኑን አስረግጧል። ሴራው ካናት እንጂ ከታች እንዳልነበር በድኅረ እርምጃው የታዩ ሰላምና መረጋጋቶች በበቂ ተናግረዋል። ውገናው ለተርተው ዜጋ የሆነው ተንከራታች ወታደር ዐይኑኑ እንዳይጠብቅ፣ ጆሮኑ እንዳይሰማ፣ አፉኑ እንዳይናገር፣ ሀገር ሆኖ እንዳይጋተር አሻጥር ሲፈጸም ደጋግመን አስተውለናል። በዚያ አውድ የምናነሳው አጀንዳም ከከፍተኛ መኮንኖች ጋር ብቻ የሚያያዝ ነው። በላይኛው መዋቅር ላይ የተቀመጡ አዛዦች ምን እየሰሩ ነው? አገሪቱን እየናጠ ካለው የዘር ፖለቲካ በስንት ኪሎ ሜትር ርቀዋል? በሪፎርሙ የተካተተው የብሔር ማመጣጠኑ ጉዳይ ከምን ደረሰ? ልዕል የነበረው የዕዝ ጠገግስ ተጠገነ ወይስ ይበልጥ ተንፈራቀቀ? የሚሉት መሠረታዊ ጥያቄዎች ናቸው። መጽሐፉ ነገሩን በበለስ ወቁ እንዲል እነዚህ ክፍተቶች በተነገረላቸው ልክ ተፈተው ቢሆን ኑሮ የኢህአደግ መዋሃድ አሊያም መደርመስ በአገሪቱ ሁሉና ላይ ተጽዕኖ አይኖረውም ነበር። በግልባጩ ብዙ የተደሰኮረለት ማሻሻያ ተዛንፎ በመተግበሩ ከትላንት ለተሻገሩ ዕዳዎች ዛሬም አብስተን ወደምንጨነቅበት ጫፍ አውጥተውናል። አክራሪ ብሔርተኝነት በምን መልኩ ሚዛናዊ ሊሆን ያለመቻሉ ሐቅ ለክርክር ባይቀርብም ዘንግ ወደሚሆኑበት ከፍታ በሪፎርም ይመጣሉ መባሉ ከተራ ስብከት የሚዘል እንዳልሆነ በግላጭ ታይቷል።
አገሪቱ እንደ ነገስታቱ ዘመን ባውራ መሪ አሊያም ፓርቲ ከመርገጥ ነጻ አልወጣችም። ንጽጽሩ የስልት ካልሆነ በቀር በቀደማው ኃይለ ሥላሴ፣ ኮሎኔል መንግሥቱ ኃይለ ማርያም እና አቶ መለስ ዜናዊ መሃል የነበረው ልዩነት የስናፍጭ ቅንጣት ነው። ህወሓትና ኦዴፓን እንኳን አባትና ልጅ ብሎ ማለፍ ይቀላል። ምናልባት ትንሽ ማብራሪያ የሚፈልገው ያኛው ጥሎ በሸሸው ቦታ ይሄኛው በአጭር ጊዜ ውስጥ የተተካበትን ጥበብ የሚመለከት ነው። በእርግጥ ጉዳዩ የጥበብ ሳይሆን የስልት ነው። 27 ዓመታት አዋጭነቱ በጋር ታይቷል። ባህሪውና አተገባበሩ በሶስት ሊከፈል ይችላል። መከላከያን በማሳያነት ተመርኩዘን ነጣጥረን እንመልከተው። አንደኛ፣ ቀዳሚው በቀጥታ በራስ ሰው ወሳኝ የኃላፊነት ቦታዎችን ጠቅልሎ መያዝ ላይ የሚያውጠነጥን ሲሆን የመከላከያው ቁልፍ የሥልጣን ቦታዎች ከትግረኛ ወደ ኦሮምኛ ተናጋሪዎች የተሸጋገሩት መልካ ሚሊተሪ ካውንስል ከተጋዳ ላይ ወደ ገዳ የተቀየረው በዚሁ መንገድ ነው። ተስፋዬ ገብረአብ የጋዜጠኛው ማስታወሻ የሚል ርዕስ በሰጠው መጽሐፍ ጀነራል ጻድቃኔ ገብረ ትንሣኤ ተነስተው ጀነራል ሳሞራይን ውስጥ ሲቀመጡ በዚህ ዘመን ገበየው ሲሞት ተተካ ባልቻ አይሰራም ሲል የተቸበት አውድ ኦዴፓ ገና የተገለጠለት አይመስልም። የጦር ኃይሎች ጠቅላይ አዛዥ አብይ አህመድ፣ የመከላከያ ሚኒስትር ለማ መገርሳ፣ ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ በሽግግር ወቅት ወሳኝ የሆነው የጥናትና ምርምር ኃላፊነት ቁልፍ ለሆነው አየር ኃይል አዛዥ ብርጋዴር ጀነራል ይልማ መርደሳ፣ ከግዙፍ የጦር አውሮፕላን እስከ ተራ የውሃ ኮዳ ገዝቶ የሚያቀርበው የሎጂስቲክ መምሪያ ሜጀር ጀነራል አብዱራህማን አደም፣ በርካታ የንግድ ድርጅቶችን ለሚያስተዳድረው የመከላከያ ፋውንዴሽን ሜጀር ጀነራል ኩምራ፣ ከመከላከያው ተነጥሎ በላቀ ዘመናዊነት የተደራጀው ሪፐብሊካን ጋርድ ብርጋዴር ጀነራል ብርሃኑ በቀለ፣ የዘመነ ኢንፎርሜሽን ውጤት የሆነው ወታደራዊ ተቋም ኢንሳ፣ አቶ ወርቁ ብሔራዊ መረጃ ኮማንደር ደመላሽ ዝርዝሩ አታካች ነው። እነዚህ ሁሉ ወሳኝ ኃላፊነቶች በአንድ ብሔር ተወላጆች ቁጥጥር ስር መዋላቸው አጋጣሚ ተብሎ የሚታለፍ አይደለም። ከብሔሩ ሊቃን ያደር ዓላማ አኳያም መታየት አለበት። የሲዳማን ክልልነት በልዩ ትኩረት መደገፍ የጉዞውን መዳረሻ ይጠቁማል። እናቶ ደመቀ መኮንን በሰራዊትና ደህንነት ውስጥ የትኛው ቁልፍ የትኛው ተራ የኃላፊነት ቦታ እንደሆነ ለይተው ያውቃሉ ብሎ በድፍረት መናገር ይቸግራል። በግልባጩ ኮሎኔል አብይ አህመድ ጠንቅቀው የሚያውቁት ዘርፍ ነው። እዚህ ጋር ሳልጠቅስ የማላልፈው ሌላው ጉዳይ በውሃት ጊዜ የነበረን አሰራር ነው። የተቋማቱን መዋቀር ሙሉ በሙሉ ቀይረው የራሳቸውን ሰዎች ሰግስገውና በቀላሉ እንዳይናዱ አድርገው ካበጁ በኋላ ማንም ከላይ ቢቀመጥ ደንታ አይሰጣቸውም ነበር። ይህንን የቆየ ልማድ ገዱ አንዳርጋቸው ዘግይተው በተረከቡበት የውጭ ጉዳይ ሚኒስቴር ቢሮም ሆነ ከጀነራል አደም መሐመድ ኢታማዦር ሹመት ጋር መደመር አይከፋም። ሁለተኛ፣ የብሔር ፖለቲካ የመጫወቻ ሕግ ቋሚ እንጂ ተለዋጭ አይደለም። የቻልከውን ትይዛለህ፣ የቀረውን ደግሞ በፈለክ ጊዜ በቀላሉ መንጠቅ ለምትችለው በስመ እኩልነት ትሰጠዋለህ። ዛሬም የቀጠለው የውሃት ሌጋሲ የማይፈልጉትን ብሔር የሚያርቁበት ስልት ነው። ያን ያህል ውስብስብ አይደለም። የፖለቲካ ጥንካሬና ድክመት የሚበይነው በሚወክሉት ዘውግ ቁመት ልክ በመሆኑ ተገዳዳሪ አይሆንም ተብሎ ከሚታሰብ ማኅበረሰብ አንዱን መርጦ በመሾም ማሽከርከር ነው። በብሔራዊ መረጃ መሥሪያ ቤት ውስጥ ከዋና ዳይሬክተሩ ቀጥሎ ያለው ቁልፍ ሥልጣን የአገር ውስጥ ደህንነት ኃላፊነት ነው። ለሃዲያ ተወላጅ አሰፋ ብዩ ተሰጥቷል። ከፖለቲካ ሴራ አኳያ እንዲታይ የሚያስገድደውን ሌላው ግራ አጋቢ ጉዳይ የፌዴራል ፖሊስ ኮሚሽነር እንዳሻቸው ጣሰውና የአዲስ አበባ ፖሊስ ኮሚሽነር ጌቱ ከደቡብ መመደባቸው ነው። አማርኛ ተናጋሪው የመከላከያ መረጃ መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም ከኢታማዦር ሹም ሳረ መኮንን ግድያ ጋር በተያያዘ ከፍተኛ ዘመቻ ሲከፈትባቸውና ዕጣት ሲጠቆምባቸው ቆይቷል። በቅርቡ ደግሞ ከቦታቸው ተነስተው ሥልጠና መምሪያ ተመድበዋል። በነገራችን ላይ ይህ ቦታ ብዙ ጊዜ ለዲሞሽን ሲውል ታዝበናል። ጀነራል ሳረ ከጀነራል ሳሞራ ጋር በነበራቸው ጽብ ከሰሜን እዝ ዋና አዛዥነት ተሽረው የመጡት ወደዚህ እንደነበር ይታወሳል። በሶማሌ ክልል ጠርዝ የረገጠ ጭካኔያቸውን ያሳዩት እንዲሁም የክልሉን ልዩ ኃይል በማስታጠቅ ንጹሐን የኦሮሞን ተወላጆች ያስፈጁትና ያፈናቀሉት ጀነራል አብርሃ ወልደ ማርያም ኳርተር ከምሥራቅ እዝ ሲነሱ እዚህ ተመድበው እንደነበረ ልብ ይላል። መከላከያ ውስጥ የጠሉትን ማንሳፈፍም የተለመደ ነው። የዛሬው አየር ኃይል አዛዥ በ1998 ዓ.ም ኦነግ ተብለው ለአንድ ዓመት ያህል ያለ ሥራ እንዲቀመጡ በማድረግ ሞራላቸውን ለመንካት መሞከሩን አስታውሳለሁ።
በቅርቡ አዲስ መዋቅር ተፈጥሮ የምድር ኃይል አዛዥ ተብለው የተሾሙት የቀድሞ አየር ኃይል አዛዥ ሌተር ጀነራል ሞላ ደግሞ ሌላው ቀርቶ መደበኛ ቢሮ እንኳን ለምን እንዳልተሰጣቸው ማወቅ አልቻልኩም። የጀነራል ሐሰን መነሳትን ተንተርሰን ሁለት ጭብጦችን ለያይተን እንመልከት። የመጀመሪያው አጀንዳው ከላይ ከተጠቀሱበት አውድ አኳያ ሲመዘን ሌተናል ጀነራል ሐሰን በሲዳማ ተወላጁ ሜጀር ጀነራል አስራት ዲኔሮ መተከታቸውን መዝግበን የምናልፈበት ይሆናል። ሁለተኛው የብሔር ስብጥርን አመጣጥናለው ከሚለው የዶክተር አብይ መንግሥት ፖሊሲ ጋር ይያያዛል። ደጋግመው እንደነገሩን የተቋሙ ኃላፊነት ቦታዎች በብሔር ኮታ መከፋፈሉን ነው። ከዚህ ተነስተን ጀነራል ይዘውት የነበረው የሥልጣን እንደ ግለሰብ ሳይሆን የብሔራቸው ድርሻ ነው ብለን ብንመድብም ስተቱ የማን ነው? ይህንን ሙግት ለማጠናከር የሁለት መኮንኖችን ሰሞነኛ ሹመት ላስታውስ። ጀነራል አስራት ከምዕራብ እዝ አዛዥነት ወደ መረጃ መምሪያ ሲሸጋገሩ የተተኩት በብሔር ተጋሪያቸው ሜጀር ጀነራል መሰለ ሲሆን፣ ሜጀር ጀነራል ኩመራ ከሎጂስቲክ መምሪያ ወደ ፋውንዴሽን ሲቀየሩ ቦታው የተሰጠው ለሜጀር ጀነራል አብዱራህማን አደም ነው። ሁለቱም ኦሮምኛ ተናጋሪዎች ናቸው። ሦስተኛ የመጨረሻ ስልት አድርገን የምናየው የሥነ ልቦና አጥኚዎችን ጥልቅ ምርምር ይጠይቃል። መነሻው በግልጽ ባይታወቅም የተቋማት ውግና ደንብ ተደፍቆ የግለሰብ ወይም የብሔር መንፈስ የሚገንበትን እውነት ይመረኩዛል። ይህንን ተከትሎም ባለሥልጣናቱ በፍርሃት ያርዳሉ። የሚፈጥርባቸው ተጽዕኖና ጫናም የታዘዙትን ከመፈጸም ውልፍት እንዳይሉ እግረ ብረት ይሆንባቸዋል። ባለፉት 27 ዓመታት አገር ምድር በሕወሓት የበላይነት ተይዟል እየተባለ ጆሮአችን እስኪግል የሰማነው ይህንን ዐይነቱን አሰራር ነው። በተለይ ወደ ኤርትራ የኮበለሉ ኦሮሞ መኮንኖች ሚዲያ ፊት በቀረበው ቁጥር ይደጋግሙት የነበረው ማሳያ ሕወሓት ያልሆነ አንድ ጀነራል በአምሳ አለቃ የማዕረግ እርከን ያለ ትግረኛ ተናጋሪ አባል ምንም አይነት ጥፋት ቢያጠፋ መቅጣት ስላለመቻሉ ነው። የመጣው ይምጣ ብሎ ቢቀጠው እንኳ በተለያየ መንገድ ሞራሉን የሚነኩ እርምጃዎች እንደሚወሰዱበት የግለሰብ ስሞችን ጭምር እየጠቀሱ ተናግረዋል። የዚህ ስልት ዋነኛ ዓላማ አለቃ አንድ ብሔር ብቻ እንደሆነ በዞር ዋራ አስረግጦ ከላይ ተቀመጠ፣ ከታች ተመደበ፣ ሰጥ ለጥ ብሎ ከመታዘዝ ውጭ አማራጭ አልባ ማድረግ ነው። የሕወሓት የበላይነት ሲባል ወንበር በመቁጠር ብቻ የሚገደብ እንዳይሆን ያደረገው አንዱ ምክንያትም ይህ ነው። ከወታደራዊ ሳይንስ ይልቅ ሕወሓት የሚበልጥበት ልዩ መብት ሥራ የጀመረው በዚህ መንፈስ በኩል ነው። ሚኒስትር ሆነ ጀነራል የሚኖረው ነጻነት ከቁሳዊ ጥቅም እንዳይዘል ጠንፍጎ አስሮበታል። የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በአሻንጉሊትነት ያሳለፉበትን ቤተ መንግሥት በለቀቁ ማግስት መረጃ ይከለክሉኝ ነበር ሲሉ የተናዘዙበትን የዘገየ ጸጸት በምስክርነት መቁጠር ይቻላል። አብዛኛው አምባሳደሮችም ይሽከረከሩ የነበረው ከስር በዲፕሎማትነት በሚመደቡ የሕወሓት ሰዎች የመሆኑ እውነታ ፀሐይ የመታው ወሬ ነው። ደፍሮ ይህ እንዴት ይሆናል ብሎ የተቃወመ በጸረ ትግሬነት ተፈርጆ ከሥራው ተፈናቅሏል። ኦዴፓም ሕገ መንግሥቱ የማያውቀውን የሕወሓት ፓስወርድ ተጠይፎ ከመወርወር ሥራ ላይ በመዋሉ ለጊዜውም ቢሆን በመከላከያ ግላጭ ወጣ የበላይነት መያዝ አስችሎታል። ሠራዊቱ ላይም ተጽዕኖ ፈጣሪነቱን አስረግጧል። ለምን ብለው የሚጠይቁ ጥቂት ደፋር መኮንኖችም ለማሸማቀቅ የሚሞክረው ጸረ ኦሮሞ በሚል ፍረጃ መሆኑን ስንሰማ ሕወሓት የሸሸው ሶፍትዌሩን ጥሎ ቦዲውን ይዞ ነው ወደሚል ድምዳሜ እንገፋለን። ይህንን ጽሑፍ የተጠራጠረ አዲስ አበባ ፖሊስ አሊያም ወታደራዊ መኮንኖች ሰፈር ጎራ ብሎ እውነታውን ከፈረሱ አፍ እንዲያረጋግጥ ይመከራል። ኦሮምኛ ተናጋሪነት በአጭር ጊዜ ውስጥ ከባድ ሚዛን የሆነበትን አስማት ታዝቦ ይመለሳል። ከዶክተር አብይ ቀጥሎ በጠንካራ ጥበቃ የሚንቀሳቀሰው አቶ ጀዋር መሐመድ ነው። በእንዲህ አይነት ጥብቅ አጀብ መከላከያ ሚኒስቴር ግቢ የሚመላለስበት ገፊ ምክንያት ጊዜው የእኛ ነው የሚል መልእክት ለማስተላለፍ አሊያም አጋጣሚውን ተጠቅሞ በሠራዊቱ ውስጥ ሰርጎ የመግባት ዕቅድ ይዞ ይመስለኛል። መቼም ሁኔታውን የሚመለከቱት መኮንኖች ምን ሊሰማቸው እንደሚችል መገመት አያዳግትም። አቶ ለማ እንደ ትልቅ ባለሥልጣን ከቢሮአቸው ወጥተው ሲሸኙት ፕሮቶኮሉ ጠፍቷቸው አይደለም። በነገራችን ላይ ጀዋር ባለፈው ጊዜ እያለቀሰ የበላይ ትእዛዝ ነው እንዳለው የነገረን የፌዴራል ፖሊስ ኮማንደር አሁንም ታማኝነቱ ለመንግሥት ነው ተብሎ ሥራ ላይ ነው ይላል። መከላከያና መረጃ በአገሪቱ እየተከሰቱ ያሉ ችግሮች ለቁጥር የከበዱበት ምክንያት የመረጃ እጥረት በመሆኑ ይሆን የሚል ጥያቄ ይዘን ቀጣዩን ሐተታ እናንብብ። መከላከያ የሚያስተዳድረው የመረጃ ዋና መምሪያ በአገሪቱ ካሉ መሰል መስሪያ ቤቶች በሰው ኃይልም ሆነ በአደረጃጀት ገዝፎ የሚነሳ ነው።
በስሩ በተቋቋሙ የተለያዩ ክፍሎች በኩል ከላይኛው እዝ ጀምሮ ባሉ የሰራዊት መዋቅር ውስጥ ወኪሎችን ስለሚመድብ ጥቃቅን ጉዳዮችን የተመለከተ ወሬዎች ሳይቀር በቅጽበት ይደርሱታል። ብረት ያነሱ ድርጅቶችን እንቅስቃሴ በጥብቅ የመከታተል አደራ የተሰጠውም ለዚሁ ክፍል ነው። የቡድን ግጭት ከመቀስቀሳቸው በፊት የመለየትና የጥንቃቄ እርምጃ እንዲወስድ ሪፖርት የማቅረብ ኃላፊነትም አለበት። ከህዝብ የሚነሱ ጥያቄዎችና ቅሬታዎችን የሚያውቅበት መዋቅር ዘርግቷል። የባለሥልጣናት የቪአይፒ ጥበቃዎችን መልምሎ ማሰማራቱም ይመለከተዋል። በኤምባሲዎቹ የሚመደቡ ወታደራዊ አታሼዎችም የሥራ ግንኙነት ከመምሪያው ጋር ነው። ከጎረቤት ሀገራት ሊሰነዘር የሚችል አደጋ ነቅቶ የመጠበቅ ግዳጅም ተጥሎበታል። ጤናማ ያልሆኑ የፖለቲካ መገለባበጦችን እየተከታተለና ከብሔራዊ ጥቅም አኳያ እየተነተነ ለጠቅላይ ሚኒስትሩም ሆነ ለሚመለከተው አቅራብ ማቅረብ ይጠበቅበታል። የመረጃ መምሪያ ከሚያስተዳድራቸው ክፍሎች ትልቁን ሥራ የሚሠራው ትንተናና ፕሮዳክሽን ዳይሬክቶሬት የሚባለው ነው። የቀድሞ ኃላፊው ብርጋዴር ጀነራል መላኩ ሽፈራው ወደ አሜሪካን ከኮበለሉ በኋላ ተተክተው እየመሩ ያሉት ኮሎኔል ደርበው መኩሪያ ይባላሉ። መምሪያው በሜጀር ጀነራል ገብሬ ገብረ ዲላ በሚተዳደርበት ዘመንም አማካሪ ነበሩ። ስለ ኮሎኔል ወደ ታችም መለስበታለሁ። አገሪቱን ከውስጥም ከውጭም ነክቶ እንዲጠብቅ አደራ የተሰጠው ይህ ክፍል ግዳጁን መወጣት የተሳነው ይመስላል። የደቡብ ሱዳን አርማውያን ድንበር ጥሰው በሺ የሚቆጠሩ ሕፃናትን ተደጋጋሚ ጊዜ አፍነው ሲወስዱም ሆነ አገር በቀል ታጣቂ ቡድኖች ድንገት የጥቃት ሲሰነዝሩ አስቀድሞ ማስጠንቀቅ አልቻለም። በቅማንት ስም የተደራጀ የሽብር ቡድን በርካታ ወታደራዊ ማሰልጠኛዎችን ከፍቶ አባላቱን በግፍ አሰልጥኖ ሲያሰማራ የሚያውቀው ነገር የለም። ኢታማዦር ሹምን ያውም የራስ አባል ደርዘን ጥይት አርከፍክፎ ሲገላቸው የትንተናና ፕሮዳክሽን ቢሮ የማንን ጎፈሬ እያበጠረ እንደነበረ እስካሁን አልተደረሰበትም። ሰሞኑን አቃቢ ሕግ የምርመራ ሪፖርት ብሎ የነገረንን ረብ የለሽ አተታ ካመንነው ደግሞ ጉዳዩ ወታደራዊ ከተደራጀ ቡድን ጋር ለወራት ሲያሴርና ሲመከር መረጃዎችን በሙሉ ሰብስቦና አበጥሮ የሚፈጨው ክፍል አልሰማውም ባይ ሆኖ እናገኘዋለን። ባለፈው ሳምንት ህወሓት በሱዳን ውስጥ ከ8000 በላይ ወታደሮች በድብቅ እያሰለጠነ እንደሆነ የሚያትተውና በደህንነት መስሪያ ቤቱ ስም የተበተነው ሪፖርት እውነት ከሆነ ይህ ክፍል ምን እየሠራ እንደነበር፣ ስለ ጉዳዩ ካወቀም ምን ዓይነት መረጃ አስቀድሞ እንዳቀረበ የሚመለከተው አካል በጥብቅ መገምገምን እንዳይዘነጋ ለማስታወስ ወዳለሁ። የተማሪዎችን እልፈት ያስከተሉ የዩኒቨርሲቲዎች ግጭቶችም ታቅደው ስለመፈጸማቸው እየተነገረ ነው። ከዚያ አኳያም ግዙፍ የመረጃ መምሪያም ሆነ ተንታኙ ክፍል የት እንደነበሩ በቅጡ መፈተሽ አለበት። የጎረቤት ሀገር መሰል ተቋማት ስለ ኢትዮጵያውያን ኮሎኔሎች ውሎና ዳር ጭምር ጠንቅቀው ያውቃሉ። ሚጢጣዋ ደቡብ ሱዳን ሳትቀር መረጃዎችን በንቃት ትከታተላለች። ዶክተር አብይ በሱዳን የተፈጠረውን ዓመፅ ተከትሎ መደገፍ ያለባቸውን ቡድን ለይተው ለመወሰን ዝርዝር ነገር በጠየቁ ጊዜ የቀረበላቸውን አሰስገሰሰ ሪፖርት ያስታውሱታልና እዚያ አልደግሙም። በነገራችን ላይ የሱዳኖች የመጀመሪያ ፍላጎት አብይ እንዲያሸማግላቸው ሳይሆን መቀሌ የመሸጉት የፕሬዝዳንት አልበሽር ባለሥልጣናት ከውሃት ጋር ተባብረው በረጅም እጃቸው እየበጠበጧቸው በመሆኑ እንዲያስታግሱላቸው የሚጠይቅ ነበር። እርሳቸውም ከካርቱም ውይይት በኋላ በአክሱም ሐውልት እድሳት በማሳበብ ወደ ትግራይ ጎራ ብለው ለነ ዶክተር ደብረ ጽዮን ገብረ ሚካኤል መረጃዎችን አሳይተው መልእክቱን አስተላልፈው ተመልሰዋል። መቼም የትንተናና ፕሮዳክሽን ኃላፊው የቅርብ አለቃን አልፎ ለጀነራል ብርሃኑ ጁላ ሪፖርት ማድረግ ከተጠያቂነት ያድናል ብለው እንደማያምኑ ተስፋ አድርጋለሁ። በእርግጥ የአይነቱ ችግር በተቋሙ ውስጥ ስር ሰዷል። በዚህን መሰሉ ጥፋት ጠቅላይ ሚኒስትሩም ይወቀሳሉ። አሁንም የዚህ ጠገጉን እየዘለሉ ሪፖርት የሚጠይቁበትን አካሄድ ካላረሙ ከማሻሻል ይልቅ አባባሽ መሆናቸው አይቀሬ ነው። ዊልያም አንደርሰንና ብሪያን ፒንተርሰን አን ኦንቶሎጂ ኦፍ ሞደርን ሚሊተሪ ኦርጋናይዜሽን ኤንድ ዜር በሚል ርዕስ ባስነበቡት ጽሑፍ ከቀኖናዊ ወታደራዊ ሕጎች ዋነኛው እዝ መዋቅሩን አክብሮ ማስከበር እንደሆነ ያስረግጣሉ። በዘመናዊ ወታደራዊ ሳይንስ ቅድሚያ የሚሰጠው አጀንዳ ስለመሆኑ ይመክራሉ። ትልቁ የወታደራዊ አደረጃጀት መገለጫ ጥብቅ በሆነ የሥልጣን ጠገግ ከተደራጁ ንዑስ ክፍሎች ጋር የሚዘረጋውን የግንኙነት ሰንሰለት ማስጠበቅ ነው። በዚህም ትእዛዞች፣ አስተዳደር ነክ ጉዳዮችና የሎጂስቲክ አቅርቦቶች ተዋረዱን ሳያዛንፉ ወደ ታች ይወርዳሉ፣ መረጃዎች ደግሞ ወደ ላይ ይተላለፋሉ። ሌላው የተቋሙ ክፉ በሽታ ህወሓት ያሰፈነውና ኦዴፓ ያስቀጠለው ቡድንተኝነት ነው። ይህ አካሄድ የመወሰን ሥልጣንን ከሚመለከተው ኃላፊ ይልቅ በዘር በተሰባሰበው ላይ እንዲወድቅ አስገድዷል። አሁን ስለ ኮሎኔሉ ጥቂት ነገሮችን ላንሳ።
የመኮንኑን ስም ለመጀመሪያ ጊዜ የሰማሁት ጀነራል መላኩ ሽፈራው በ2010 ዓመተ ምህረት መጨረሻ አካባቢ ከኢሳት ቴሌቪዥን ጋር ባደረጉት አራት ክፍል የፈጀ ቃለ መጠይቅ ሲጠቅሷቸው ነው። ስለ ሰውየው ተለዋዋጭ ባህሪ ሲያብራሩ በስራው ከተካነ የመረጃ ባለሙያ የሚጠበቅ ነው ብዬ አልፌው ነበር። ጠንከር አድርገው አማራነቱን ተጠቅሞ አማራ መኮንኖችና የባዴን አመራሮችን እየሰለለ ለህዋት ያቀብላል የሚል ነገር ሲወረውር ትኩረቴን ስለ ሳበው የግለሰቡን ስም በማስታወሻ ደብተሬ ላይ አሰፈርኩት። ብርጋዴር ጀነራል መላኩ ለኮበለሉባቸው የሰጡት ምክንያት በ2008 ዓ ም ከሞቱት የባዴን ጀነራል ታረቀኝ ጋር ይያያዛል። ጀነራሉ ባደረባቸው ህመም ሕይወታቸው ሲያልፍ ጓዶቻቸው ፕሮቶኮሉን የጠበቀ ሥርዓት ቀብር እንዲፈጸምላቸው አስከሬኑን ወደ ጦር ኃይሎች ሆስፒታል ይወስዱታል። ይሁንና ያልጠበቁት ውጣ ውረድና መጉላላት ስለ ገጠማቸው በንዴት ገንዘብ አውጥተው አስከሬኑን መኮንኑ ወደ ተወለዱበት አካባቢ ይልከውታል። አሳዛኙ አጋጣሚ ነገ በእነሱ ላይም ቢከሰት የሚደርስላቸው ላለመኖሩ ትምህርት ሆኗቸው በየወሩ 50-50 ብር እያዋጡ ቢያንስ የአስከሬን ማጓጓዣን የሚሸፍን ማኅበር ለማቋቋም ይወስናሉ። የህዳር 11 ታጋዮች መረዳጃ ዕድርንም ይመሠርታሉ። መቼም የጦር መኮንኖች በዚህ ደረጃ የሚዋረዱበት ሌላ ነገር ያለ አይመስለኝም። ጀነራል መላኩ ስለ ክስተቱ ላለቃቸውም የጀነራል ገብረ ዲላ አጫውተው ሲያበቁ ዕድር ማቋቋማቸውን ይነግሯቸዋል። ገብረ ዲላም ስለ ጉዳዩ አስቀድመው ከኮሎኔል መስማታቸውን እንዲጠቅሱላቸው አስታውሰው እንዲህ አሉ። ኮሎኔሉ ስብና የለውም፣ እንደ መረጃም ይጠቀሙበታል። ባዴን ውስጥ ጓዶች አሉት፣ የሕዝብ ሥራ የሚሠሩ ከእነሱ መረጃ እየወሰደ ለህወሓት ይሰጣል። ኦዴፓ እንዲህ አይነት ሰዎችን አስሶ እየሾመ ነው። የዘረፈው መስመር እንደ ኢትዮጵያ ያለ የወታደራዊ መሣሪያዎችን የማያመርት አገር ለሽመታ ሲወጣ ለዘረፋ የሚዳረግበት ዕድል ሰፊ ነው። በተለይ የመከላከያ ገዥ በሚስጥር እንጂ በግልጽ ጨረታ የሚካሄድ አለመሆኑን ስርቆቱን ፍጹም ከተጠያቂነት የነጻ ያደርገዋል። ረጅም ጊዜ ጀነራል ሳሞራና ሜጀር ጀነራል ገዛይን ያነታረካቸው በኋላም ገዛይ አገር ለቀው የሄዱበት ዋነኛ ጉዳይም ከዚሁ ጋር የተያያዘ ነበር። ቀሪውን በይደር እናሻግረው። የዛሬው ወቅታዊ ጉዳያችን ይህን ይመስል ነበር። ሐሳብ አስተያየት ካለዎት በሐሳብ ሳጥን መስጫ ውስጥ ያስፍሩልን። ሰላም ለኢትዮጵያ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳይ ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን ላይክ እና ሰብስክራይብ ያድርጉ።